ጤና ይስጥልን የተወደዳችሁ የአዲስ ዋልታ ቤተሰቦች እንደምን አላችሁ? ሳምንታዊው የግዞ ፕሮግራማችን ዱካ ተጀምሯል። እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ አደረሰን ማለት ወዳለሁ። ታዲያ ዛሬ በመዲናችን አዲስ አበባ በዓሉን የተመለከተ ጉዞ እናደርጋለን። ጉዞአችን መዳረሻችን የት ይሆናል የሚለውን ከቆይታችሁ የምታገኙት ነው የሚሆነው። በመስተንግዶ እኔ ሀኒ አበበ አብራችሁ ቆይታ አደርጋለሁ። ዱካ ተጀምሯል፣ ጉዞአችን ይቀጥላል። መልካም በዓል። ሰላም ብያለሁ። አዲስ ዋልታዎች እንኳን ደህና መጣችሁ። ክርስቲያን ወንድሞቻችንና እህቶቻችን ደግሞ በመላው ዓለም በኢትዮጵያ የምትኖሩ እንኳን ለተከበረው የስቅለትና የትንሳኤ በዓል በሰላምና በጤና አደረሳችሁ ማለት እፈልጋለሁ። መሐመድ ዘውዱ እባላለሁ። እኔ እዚህ የቆምንበት ቦታ ላይ ሸህ ሆጀሌ መስጂድ ይባላል። ሩፋኤል ነው ሰፈራችን የኛ ወጣቶቹ ማለት ነው። አዛን ድምጽ ገባ አጋጣሚ። የሚገርምሽ ማን ሙስሊም ማን ክርስቲያን እንደሆነ በብዛት አንተዋውቅም ከመቀራረባችን የተነሳ ማለት ነውና ቃላት ራሱ የለኝም። ምን አሁን አጠገቤ ካለው ከቢወጣ ጋር ስለ አንዲት ነገር ከእስልምና ክርስትና ተባብለን አናውቅም። በሚገርምሽ ሁኔታ በእኛ እድሜ ካሁን በኋላ ይደገማል ብለን አንጠብቀውም። አንድ ቀን ገብቶ እኩል እንጾማለን ብለን አስበን አናውቅም ነበረና ያ ሆኖ ተፈጥሮ አይተነዋል በእኛ እድሜና ደስ የሚል ሁኔታ ነበረ። በዛ ላይ ደግሞ በጣም የሚገርምሽ እንደው የእናንተ በቀደመ የእኛ በቀደመ የተባባል ነበር ያሳለፍና በጣም ደስ የሚል ሁኔታ ነበር ያሳለፍ። ይህንም በዓል ተንተርሰን ቤታቸው የጎደለ ካለ እባካችሁ አቅማችሁ የፈቀደውን እንድትረዱ በአካባቢያችሁ ያለው ማለት እፈልጋለሁ። በሸወጀሌ ስም ያው ሸወጀሌ መስጊድ ታሪካዊ መስጊድ ነው። እሳቸው በጣም ታሪካዊ ሰው ናቸው። ለሀገራችን ትልቅ አስተዋጽኦ አድርገው ነው ያለፉትና ወጣቶች የእሳቸውን አርያ እንዲከተሉ፣ አዛውንቶቹም ደግሞ እሳቸው ሲሰሩ የነበረውን ስራ ሰርተው ለሀገራችን ለኢትዮጵያ ኃላፊነታቸውን እየተወጡ እንዲሄዱ በሰላም ዙሪያ ላይ አዛውንቶቻችን ኃላፊነታቸው እንዲወጡ ማስተላለፍ ፈልጋለሁ። ሁለተኛ ደግሞ አሁንም በድጋሚ ለአካባቢ የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። አንቺም እንግዲህ ወደ ታሪካዊ ቅዱስ ሩፋኤል ቤተክርስቲያን በዓል ነውና መሄድ ትችያለሽ። አመሰግናለሁ። እንዴት ነሽ? እንኳን ደህና መጣሽ። እንኳን ደህና ቆየኸኝ። ሀኒ እባላለሁ። እስኪ እንተዋወቅ፣ ስምህን አስተዋውቀኝ። እሺ፣ እኔ ስሜ ቢወጣ ለዘራ አብርሃም እባላለሁ። የዚሁ የጸራርያም ቅዱስ ሩፋኤል የአካባቢ ወጣቶች መንፈሳዊ ጎልማሶች ማህበር አባል ነኝ። ጸራርያም ቅዱስ ሩፋኤል የአካባቢ ወጣቶች ስብስብ ወይም ጉባኤ ማህበር በዚህ በታላቅ ደብር የሰንበት ትምህርት ቤት ውስጥ ታቅፈን የምንማር ስንሆን በማስተባበሩ ዙሪያ ላይ የተለያዩ ማህበራዊ ጉዳዮችን እና የቤተክርስቲያን ጉዳዮችን እንሰራለን። ከዚሁም ውስጥ አንዱ ምንድን ነው ቤተክርስቲያን ላይ ቆሞ የማስተናበሩን ስራ በዋናነት ይዘናል። ቀጥሎ ደግሞ የምናደርጋለን የአካባቢው ሰዎችን እምነት ሳንለይ ድሃዎችን ቤታቸው ላይ በላያቸው ላይ የፈረሰውን ክርስቲያንም ሙስሊምም ብለን ከምታየው ከጎናችን ልክ እንደ ራጉኤል እንደ አንዋር መስጊድ እኛም ጋር ሸወጀሌ መስጊድ አለ ተባብረን ከሙስሊም ወንድሞቻችን ጋር ተባብረን ቤት እናድሳለን። የታመሙ ሰዎችን እናነሳለን። ወደ መቄዶንያ የሚሄዱትን ወደ መቄዶንያ እንወስዳለን። መታከም ያለባቸውን ወደ ሕክምና እንወስዳለን። በእምነታችን ውስጥ ደግሞ የአገልግሎት እንትናችን ሰፊ ነው። ቁርባን ቦታ ላይ፣ ጸበል ቦታ ላይ፣ መስተንግዶ ላይ፣ ፓርኪንግ ላይ የመሳሰሉት ነገሮች ላይ እንሳተፋለን። ይህን ይመስላል። ከሰራናቸው ስራዎች ደግሞ መልካሙ ስራ ይሄ የምታየው ታላቅ መስቀል መስቀል ደመራ ሲደመር መስቀል ደመራ የሚደመርበት ቦታ ነበረ። መስቀል ደመራ የሚደመርበት ቦታ ላይ ይሄ ሆኖ ሳለ አሁን ላይ መስቀል ደመራ የምንደመርበት ቦታ ላይ ወደዛ ወስደነዋል። ወደዛ የወሰድንበት ምንድን ነው ይሄ ሀይ ቴንሽን እዚህ ጋር ሲመጣ ለሰዓቱ ምቹ ስላልሆነ፣ እቺ ቦታ ግን ታሪካዊ ቦታ ነበረች እና ብዙ ዓመት ደመራ ተደምሮባት ስለነበረ ቦታዋ እንዳጠፋ ትንሽዬ መስቀል አሰብን። 150 በትኬት ሽጠን እንድንሰራ ነበር ያሰብነው። ከዛ በኋላ ግን ምን ሆነ ነገሮች እየሰፉ ወንድሞቻችን እየሰሙ መጡና ይህን ታላቅ የሰራልን ወንድማችን እዚህ ላይ እንደምታዩ ለጸራርያም ቅዱስ ሩፋኤል አካባቢ ወጣቶች ጎልማሶች ከምእመናንና ከአቶ ዮናስ ጌታቸው ጋር በመተባበር የተሰራ መስከረም 16 2014 ዓ.ም በመላከ አርያም አለማየሁ ዘውዴ ተመረቀ። Thank you.
እንኳን ደና መጣችሁ ወደ ደብራችን ጸራራም ቅዱስ ሩፌል። ስሜ ዘሪሁን ካሳባላለሁ። ያካባቢ ወጣት ነኝ። እዚው አገልጋይ ነኝ። እንግዲህ ያው እንደ አካባቢ ወጣት እንደ መንፈሳዊም የተለያዩ ስራዎችን ነው መስራው። በጎ አድራጎት ስራን እንሰራለን። መንፈሳዊ አገልግሎት እናደርጋለን። ለምሳሌ ጥምቀት ሲመጣ እንደማንኛውም ክርስቲያን ለደብራችን ምንጣፍ ምናነጥፈዋለ፣ አካባቢ ምናስውበዋለ፣ ባንዲራ ምናም ሰቃቀላለን። ሌላው ምንድነው እንደዚሁ ትልቅ በዓል አለን እኛ እንደ ደብር ጸራሪያም ቅዱስ ሩፌል የሚከበረው ጳጉሜ 3 ነው። በጳጉሜ 3 ደግሞ እንደ አዲስ አበባ ነው የሚከበረውና እዚ በጣም ከፍተኛ በዓል ነው ለኛ። የመጨረሻው ኦርቶዶክሳውያን የመጨረሻው በዓላችን ነው ጳጉሜ 3። እሱ ላይም ትልቅ አስዋጽኦ እናደርጋለን። እንደወጣትም እንደኦርቶዶክስም ከአካባቢው መመንግም እምነታቸው የሚሆኑም ያልሆኑም እዚህ ስራ ላይ ከፍተኛ አስዋጽኦ ያደርጋሉ። ይሄንን ነው መንሰራው እንደ መንፈሳዊ ማለት ነው። ትንሳኤ በዓልንም እንደዚሁ ከመመኑ እየለመንን እየጠየቅን የምናስፈስካቸው ሰዎች አሉ። እኔ ምናስፈስካቸው እንግዲህ ምግብ አይደለም ሰርተን የምንሰጣቸው፣ ወጥ ምናምን ሳይሆን ሳምንት የሚጠቀሙበትን ዱቄት እንሰጣቸዋለን። ዶሮ ምናምን እንቁላል እንደዛ ነው የምናደርገው። ሳንቲሙ ደግሞ ጠርቀም ካለልን በሬ ምናምን እናርድና እንደዚሁ በየቤቱ ነው እየሄደን የምንሰጠው። ለመላው ኢትዮጵያውያን ለመላው ኦርቶዶክስ እምነት ተከታዮች በውስጥም በአገር ውስጥም በውጭም ላሉ እንኳን አደረሳችሁ ማለት እፈልጋለሁ። ለቤተሰቦቼ፣ ለልጆቼም፣ ለባለቤቴም እንደዚሁ ለእናቴም ጭምር በጣም መወዳት እናት አለችኝ፣ ለእሷም እንኳን አደረሰሽ ማለት እፈልጋለሁ። ለጓደኞቼም ጭምር መጋቢያ ይላፍ ቀሲስ ፋሲል ታደሰ ባላለው። በአሁኑ ወቅት ያው በሌላ አጥቢያ ምስራቅ ጸሐይ መድኃኔዓለም በስብከተ ወንጌልና ሌሎች በምክክር ነው የማገለግለው። በዚህ በታላቁ ደብር ግን ተወልጄ ያደግኩበትና አሁንም አጥቢያዬ ነው። በጉለሌ የጸራሪያም ቅዱስ ሩፋኤል ቤተ ክርስቲያን ነው የምንገኘው። እንግዲህ የጸራሪያም ቅዱስ ሩፋኤል ቤተ ክርስቲያን አስቀድሞ የቅዱስ ሩፋኤል ቤተ ክርስቲያን ተብሎ የተቋቋመው በዚህ ቦታ ሳይሆን በተለምዶ ቃሌ ወይም ቃሌ ተራራ በሚባል ከጄኔራሉን ጌታ አለፍ ብሎ አሁን የአቡነ ሀብተ ማርያም ቤተክርስቲያን የሚገኝበት አካባቢ ወይም ከኢትዮጵያ ቴሌቪዥን ጀርባ የሚገኘው የጉለሌ እጽዋት ማዕከል ተብሎ በታጠረው አካባቢ ላይ ጉብታ ተራራ አለ። ወደ አስኮ መሄጃ ማለት ነው። አስኮ ስንሄድ በቀኝ እዚያ ተራራ ላይ ነው ቃሌ ተራራ ይባላል። በ1874 ዓመተ ምህረት የሩፋኤል ቤተክርስቲያን የተተከለው በዚያን ዘመን ነው። አጼ ምኒልክም ምን ሀሳብ አመጡ? ጉለሌ አካባቢ አሁን የምንገኝበት ማለት ነው የፈረስ ጉግስ መናፈሻ ቦታ አለኝ። እርሱ ማለት ይሄ ነው። ይህ ጥንታዊ ቤት ታሪካዊ ቤት ነው። የሳር ክዳን የነበረ ነው። ይሄ ቦታ ማለት የአጼ ምኒልክ የፈረስ ጉግስ ጨዋታ ወይም መናፈሻ ሊናፈሱ ሲመጡ የሚያዩበት ቦታ ነበር። ይሄ ቦታ ከፍ ያለ ቦታ ነው። የአሁኑን መልክዓ ምድር ሳናስብ የጥንቱን በአይነ ሕሊና ለማሰብ ልክ እንደ እንጦጦ ማርያም እንደሚገኘው የአጼ ምኒልክ ቤተ መንግስት ይህ ቦታ ከፍ ያለ ቦታ ነው። በዛኛው መስኮት አላቸው። በዚያኛው መስኮትና እዚህ ደረጃው ላይ ወይም በረንዳቸው ላይ ሆነው የፈረስ ጉግስ ጨዋታ ይመለከቱ ነበር። ይህ ከፍታ ላይ ሆነው ወደ ታች ሲታይ ከዚህ እስከ መርካቶ፣ እስከ አማኑኤል፣ እስከ አጠቃላይ መሳለሚያ ዙሪያ ሁሉ ይታያል። በዚህ አቅጣጫ ደግሞ እስከ አስኮና በመድኃኔዓለም ትምህርት ቤት በኩል ይታያል። ሜዳ ነበር ይሄ እና እሳቸው እዚህ ላይ ሆነው የፈረስ ጨዋታ የሚያዩበት ቦታ ነው እና ካህናቱ ታቦታችን የት ይሆን ሲሏቸው፣ አይ እኔ ከምዝናናበት ቤት ይልቅ የእግዚአብሔር ታቦት ይግባበት፣ ጉለሌ በሚገኘው መናፈሻ ታቦቱን አምጡና ባርካቸው አስገቡ ብለው ይህን ቤት በመቃኞነት ፈቀዱ ማለት ነው። በአሁን ጊዜ ይህ ቤት የሰንበት ቤት ነው። በሰንበት ዝክር የሚዘከርበት ነው። የተወሰነ ጥገና ተደርጎለታል። እንዳይፈርስ ያህል ቆርቆሮ ጣሪያ የለበሰውም በእነ ኃይለ ሥላሴ ዘመን ነው እንጂ ከዛ በፊት በምኒልክ ዘመን የሳር ክዳን የነበረ ሊመዘገብ የሚገባው ታሪካዊ ቤት ነው። በ1902 ዓ ም በንግሥተ ነገሥታት ዘውዲቱ በዋናነት አሳሳቢነት በነ ሀብተ ጊዮርጊስ ተባሉም ደግሞ እዚህ አካባቢውን ፊት አውራሪ ባለሟልም ነበሩ። በእነሱ እገዛ ከመቃኝ ወጥቶ አሁን የምንገለገልበት ትልቁ ቤተ መቅደስ ሶስት ቤተ መቅደስ ያለው ታቦቱ እዚያ ገብቶ ቅዳሴ ቤቱ ሆኗል ማለት ነው። ከቃሌ ተራራ
ተሰዶ የነበረው ታቦት ከጴጥሮስ ጳውሎስ ወደዚህ መጣ ማለት ነው። በዚህ በመተሰነ ጊዜ ሲቀደስ ሲወደስ ኖረ። ከዚያ በኋላ በታላቁ ቤተ መቅደስ ከ1900 ጀምሮ አገልግሎቱ እንደተጀመረ የጥንታውያን መዛግብት የቦታው ታሪኮችም አዋቂዎችም ይነግሩናል ማለት ነው። ክርስቲያን ህንፃ ስራ በሶስት መልኩ ነው። አራት ማዕዘን ወይም ሰቀልማ ሆኖ የሚሰራ አለ። ክብ ቅርጽ ቤት ሆኖ የሚሰራ አለ። ዋሻ ወይም ፍልፍል ቤተክርስቲያናት አሉ። የነዚህ ሰቀልማ ቤተክርስቲያን ከሰሎሞን ቤተ መቅደስና በታቦቱ ምሳሌነት አራት ማዕዘኑ ነው። እንደ ካቴድራሎች ሆኖ የሚሰሩ ማለት ነው አለ። ክብ ግን የዚህ የቅዱስ ሩፋኤል ቤተክርስቲያን አይነት ማለት ነው። ክብ የኢትዮጵያ ቤተክርስቲያን ልዩ ገጽታ ነው። በኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ያለ ነው። ሀሳቡ መጽሐፍ ቅዱሳዊ ነው። ክበብዋ ለጽዮን ይላል። ጽዮንን ክበቧት እንደሚል መንበሩን ከቦ መጸለይ እንደሚገባ ልክ እንደ ጽርሐ ጽዮን መንፈስ ቅዱስ ለሐዋርያት እንደወረደላቸው ጽርሐ ጽዮንም ኢየሩሳሌም ያለውን አይቻለሁ። ጉልላቱ ክብ ነው። ቤቱም ኋላ ላይ አራት ማዕዘን አደረጉት እንጂ ክብ እንደነበረ ይነገራል። በዳዊት መቃብር አጠገብ የሚገኝ ነው ጽዮን ኢየሩሳሌም ማለት ነው። ያንን እንግዲህ በአይነ ህሊናና በምስጢር የተረዱ የኢትዮጵያ ሊቃውንት አብዛኞቹ የኢትዮጵያ ቤተክርስቲያናትን ክብ እያደረጉ ይሰሩ ነበር። ስለዚህ ክብ የዓለም ቅርጽ ነው። ክብ መሶባችንም ክብ ነው፣ እንጀራችንም ክብ ነው፣ ቀለበታችንም ክብ ነው። እኩልነትም ያሳያል እኮ ማዕዘን የለውም። ፍጹም ፍቅርንም ያሳያል። ውል የለውም። ከዚህ እስከዚህ ነው የሚባል አይደለም አይደል? አሁን ክብ እኩልነትን፣ አንድነትን ሁሉ የሚተያይበትን እንዲሁም ደግሞ ማዕከሉን በኢየሩሳሌም አምሳል አድርጎ ማዕከሉን ደግሞ ሰማያት ኢየሩሳሌም ምሳሌ አድርጎ መማፀኛ ነው። ክብ ሆኖ ካህኑ መሀል ሆኖ ይማጸናል ማለት ነው ወደ እግዚአብሔር። ስመጥር አባቶችን አፍርተዋል ወይም ነበሩ ማለት ይቻላል። ለምሳሌ እንደ ብላቴን ጌታሩ ወለስላሴ፣ ብላቴን ጌታሩ ወለስላሴ ለኢትዮጵያ ዳኛ ሆነ የሰሩ ከንቲባ ሆነ የሰሩ ቀይ መስቀል ማህበር ሰብሳቢ የነበሩ ወመዘከርን ያቋቋሙ የንጉሱ የቅርብ አማካሪ እንዲሁም ደግሞ ዲፕሎማት ሆነው ሀገረ ጃፓን እያሉ ሁሉ ስለ ውጭው ዓለም ኢትዮጵያ ስልጣኔዋን ከውጭው እንዴት ትማር እያሉ መጽሐፍ የደረሱ ከ21 በላይ መጽሐፍቶች አሏቸው። ወደ 14 ገደማው ደግሞ መንፈሳዊ መጽሐፈ ቅኔ፣ ዋዜማ፣ የሐዋርያት ታሪክ፣ ጥሩ ምንጭ የመሳሰል እሳቸው መነሻቸው ሰሜን ሸዋ ነው። በኋላም ደብረ ሊባኖስ ነው። በኋላም እንጦጦ ራጉኤል መምህር ነበሩ። ከእንጦጦ ራጉኤል ወደ ቤተ መንግስት ለጸሐፊነት ተፈልገው ገቡ። የሀገራዊ ስራ ጀምሩ ማለት ነው። ሀገራዊ ስራ ሲጀምሩና ሀመረ ሸቴን የተባሉ ባለቤታቸውን ሲያገቡ ጋብቻ መስርተው ሲኖሩ አጥቢያቸው ይሄ ነበር። ልጆቻቸውን የዳሩት እዚህ ነው። እንግሊዞች መጥተው ለጋብቻ ስርዓቱ ፎቶግራፍ አንስተው ዛሬ በተለያዩ በእሳቸው ስም መታሰቢያ ቤተ መጽሐፍት አለ እና የተነሳ ፎቶግራፍ አለ። ልጆቻቸውን እዚህ ቦታ ላይ ነው የዳሩት እና ብላቴን ጌታሪ ደግሞ ብቻቸውን ናቸው ሳይሆን በእሳቸው ጋር በእሳቸው ዘመን የነበሩ ሊቃውንትን እየሰበሰቡ ስለ ቤተክርስቲያንና ስለ ሀገር ጉዳይ ይወያዩበት ነበር። ሌላው እነ ማሞ ወደነ እዚህ ዲያቆን ሆነው ቀድሰዋል። ራሳቸው ተክለ ጻድቅ እዚህ ዲያቆን ሆነው አገልግለዋል። በዚህ አይነት እነ ብሉይ ተክል የሚባሉ በቅርብ ደግሞ አለቃ የተባረክ መርሻ የሚባሉ እጅግ በጣም ስመጥር ሊቃውንት ለሀገርም ለቤተክርስቲያንም ባለውለታ የሆኑ በዚህ ቦታ አሳልፈዋል። ከዚሁ ባሻገር በታዋቂነት ከምናውቃቸው ደግሞ አንዱ የዶክተር ሀዲስ አለማየሁ በዚህ ቦታ ላይ ታሪክ አላቸው። እንግዲህ በህይወት ታሪካቸውም እንደምንረዳው ከጎጃም የአብነት ትምህርት የቤተክርስቲያን ትምህርት ተምረው ወደ መሀል ሀገር ሲመጡ መጀመሪያ ያረፉት እዚህ ነው። በዚህ ቦታ የተወሰነ ጊዜም እንዳገለገሉ ሽማግሌዎችም ነግረውናል። እናም ለድርሰታቸው መነሻ የሆነውም ያደጉበትን አካባቢ ገጸ ባህሪ ስለው በሚገባ በምንወደው ፍቅር እስከ መቃብር እንደተረኩት ሁሉ ማብቂያ ያደረጉትም የድርሰቱ ማብቂያ ያደረጉትም የሚያውቁትን ቦታ ነው። የረገጡትን ቦታ ነው። የቀደሱ ያወደሱበትን ቦታ ነው። ድቁናም አገልግሏል። እናም እርሳቸው እንደመጡ ያረፉት ይሄ ቤት ይህ አካባቢ ነው። አጸዱ ምኑ ሊያመለክተን ይችላል። ይሄ ቤት የቅርብ ጊዜ ነው። ሆኖም ግን እዚህ ጋር ጥቁር ድንጋይ የነበረ በደጀ ሰላም ሁኔታ አገልግሎት የነበረ ነበር። የሰብለ ወንጌልን እና የበዛብን ሁኔታ መጨረሻ የሚያሳየው ይሄ ቦታ ነው። ይህ አካባቢ ነው። አሁን ከድሮ ቤተ ክርስቲያን ያየ ነው። ጠበል ቤት ያለው አካባቢ እዛ አካባቢ ነው ሁኔታው። እሳቸው ያን ለምን ሳሉት፣ እሳቸውም እንደመጡ ያረፉበት ቦታ ነው።
ደጀ ሰላም ማለት ፈታት ይፈታበታል፣ እንግዶች ያትሩበታል፣ ዝክር ይዘከርበታል። ስለዚህ የሰብለ ወንጌል መጨረሻ ከደርሰቱ ማየት ይቻላል። እርሷም ማብቂያዋ ያደረጉት ድርሰታቸው ውስጥ እርሳቸውም የኖሩበትን ቦታ ነው እና ይህን አካባቢም በድርሰታቸው ገልጸውታል። አካባቢው ምናብ አይደለም፣ ተጨባጭ ነው ማለት ነው። የአቡነ ጴጥሮስ ያደራ ሐውልት የሚገኝበት ቦታ ነው፣ ሰማይቱ ማለት ነው። አቡነ ጴጥሮስና አቡነ ሚካኤል ጵጵስና ከግብፃውያን የተሾሙት በ1921 ዓ ም እንደሆነ ይታወቃል። እናም አቡነ ሚካኤል በጎሬ ያሉት በረከታቸው ይደርብና ቅዱስ አባት ተብለዋል። አቡነ ጴጥሮስም ደግሞ እዚህ አዲስ አበባ ላይ ሐውልታቸው ያለ ማለት ነው። እናም ከእሳቸው ጋር የሚያያዘው ምንድን ነው? ከሰላሌ ከደብረ ሊባኖስ አካባቢ መጥተው በፋሽስት በጣሊያን ጊዜ ማለት ነው፣ በ1928 ገደማ ማለት ነው፣ ሰማዕትነት የተቀበሉበት ዘመን ታቦተ ኪዳነ ምሕረትን ይዘው ነበር የሚንቀሳቀሱት የሚማጸኑባትና እግዚአብሔር ፈቀደ ቦታ ቤተክርስቲያን እሰራላታለሁ ብሎ ያቅዱ ነበር። እና ፈቃደ እግዚአብሔር ሆኖ እሳቸው በዚህ ቦታ ቅዱስ ሩፋኤል ተሳልሞ ጸሎት አድርገው ሲሄዱ በዘመኑ የነበሩ አባቶች ምን አሉ? ከተመለስኩኝ ቤተክርስቲያን እሰራላታለሁ፣ በዚያው የህይወቴ ማብቂያ ከሆነ ግን አክብሯት፣ ተማጸኑባት ብለው ታቦቱን አደራ ሰጥተው ሄደዋል። እናም እስካሁን ድረስ በየካቲትም በነሐሴም ታቦተ ኪዳነ ምሕረት የምትወጣው የምትነግሰው የብፁዕ ወቅዱስ አቡነ ጴጥሮስ የአደራ ጽላቶች ማለት ነው። የአዲስ አበባ ህዝብን ሸሽጋቸዋል፣ እናንተም አላማችሁ ያው ነው በሚል አይነት 30 ሺህ የአዲስ አበባ ነዋሪዎችን እንደጨፈጨፈ ይታወቃል። የተቀበሉት በዚህ ነው። በዘመኑ የነበሩትን በ1929 ገደማ ማለት ነው ካህናቱን ገድሏል። እቃ ቤቱን ሁሉ እንዳቃጠለ ይነገራል። ሼህ ወጀሌና ልጆቻቸው ለቅዱስ ሩፋኤል ቤተ ክርስቲያን አስተዋጽኦ አድርገዋል የሚለውን ለማንሳት ነው። እናም አስተዋጽኦአቸው ሩፋኤል ቤተ ክርስቲያን በዛ ነው ታነጸ። ግቢው መጠነኛ ነበር። ስለዚህ ለመቃብር እንዲሆንና እንዲሁም ደግሞ ምዕመናኑ እንዳይቸገሩ በማለት ከሼህ ወጀሌ መሬት ላይ የተወሰነውን ቦታ ለቤተክርስቲያን ሰጥተዋል። በዚህ አላበቁም። የመጀመሪያው አጥር እንዲታጠርም አጥረዋል። እሳቸው የእስልምና ተከታይ ናቸው። ሆኖም ግን ያለውን መቻቻል፣ መግባባት፣ መከባበር፣ ኢትዮጵያዊ ገጽታ ለማሳየት ከደግነታቸው የቤተክርስቲያን አጥር ሁሉ አሳጥረ ማለት ነው። ስለዚህ ማህበረ ምዕመናንና የእሳቸውም ልጆች በእሳቸውም ዙሪያ ያሉ ከቤንሻንጉልም የመጡን ሌሎችም የእስልምና ተከታዮች በወቅቱም ፍቅር ነበራቸው። ያ ፍቅርና አንድነት እስካሁን ጊዜ አድጎ እዚህ አካባቢ የሼህ ወጀሌ መታሰቢያ መስጊድ አለ። እዚህ ጋር ደግሞ የኛ ቤተክርስቲያን አለ። እዚያ ወደ ምረታችን ላይ ወደዛ እያየን ነው። አንድ ቀንም ድምፁ ማወከን ብለው አያውቁም። እኛም ደግሞ እዚህ ስንገለግል የእነሱ ድምፁ አውኮን አያውቅም። ተቻችለን ነው፣ ተደማምጠን ነው፣ ተገነዛዝበን ነው። በዚህ አጋጣሚ ለ2016 ዓ ም ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መላ ኦርቶዶክሳውያን በሙሉ እንኳን አደረሳችሁ። ኢትዮጵያውያንም በሙሉ ሰላምና ፍቅር ከሁላችን ጋር ይሁን። በዓሉ የሰላም የጤና የበረከት በዓል ያደርግልን። ይህንን ዋልታ ሚዲያንም ሰራተኞችንም ሁሉንም እንኳን አደረሳችሁ እያልን እዚህ ድረስ መታችሁም ደግሞ አካባቢያችንን አጥቢያችንን ለተመልካቾች ስላሳያችሁልን በእግዚአብሔር ስም በደብሩ ስም በእውነት እናመሰግናለን። መልካም በዓል ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ወደዚህ ጥንታዊና ታሪካዊ ደብር በሰላም መጣችሁ። እንኳንም ለብርሃነ ትንሣኤው በሰላም በጤና በሕይወት አደረሰን። እንግዲህ ይሄ እኔ ቆምኩበት ከኋላዬ ቤተ መቅደስ ይባላል። የቤተ መቅደስ ካህናቱ በልዩ ያቋቋም ስርዓት ዲያቆናቱ፣ ካህናቱ፣ ቅዳሴያኑ በአንድ ላይ በመሆን
የሚቀደሱበት ቦታ ነው መቅደስ ስንል ማለት ነው። ስጋው ደግሞ የሚፈተትበት ቅዳሴ ቅዳሴውን በአናነት ካናቱ የሚመሩበት ቦታ ነው ማለት ነው። እንግዲህ ይሄ ደግሞ ያለንበት ቦታ ቅድስት በመባል ይታወቃል። የቅድስት የሚቆሙት እነማናቸው ሲባል በወንዶቹ በኩል እና በሴቶቹ በኩል ሴቶቹ የለቱ የተዘጋጁ ቆራቢያን ብቻ የሚቆሙበት ነው። በወንዶችም ማንቀጽ እንደዚሁ እዚ ያለንበት አካባቢ ማለት ነው ለቁርባን የተዘጋጁ አባቶች የሚቆሙበትና በልዩ ሁኔታ የሚያስቀድሱበት ተሰጦን የሚቀበሉበት ቦታ ነው። እንግዲህ እንደገና ቅኔ ማልት በመባል ከውስጥ ወደ ውጭ ስንወጣ ማለት ነው ቅኔ ማልት በመባል ይታወቃል። እሱ ሊቃውንቱ አባቶቻችን ማህሌቱን የሚቆሙበት ሰባተ ነጉን የሚያደርሱበት እንዲሁም ዋሲቱን የሚመሩበት የቤተክርስቲያኗን እነሆ አገልግሎት የሚያገለግሉበት ቦታ ነው ማለት ነው። እንግዲህ ከውስጥ ከመቅደስ ወደ ውጭ ሲወጣ መቅደስ ቅድስትና ቅኔ ማልት ብዬ ከተናገርኩኝ እዚህ ቀጥሎ እንግዲህ ሊቃውንቱ በልዩ ሁኔታ ያገለገሉ ያለበት ቦታ እንደሆነ በዚህም ሊቃውንቶቹ ብዙ አባቶች የታወቁ ስመጥር የሆኑ ሊቃውንት ያለፉበት ቦታ መሆኑን የታሪክ ድርሳናት ይነግሩናል። ሊቃውንቱ ከአራቱም ማዕዘን ይሰበሰባሉ። ልዩ በሆነ የማህሌት ስርዓት ያቋቋም ስርዓት በእውነት አገልግሎት ይፈጸማል ማለት ነው። ከተለያዩ እጽዋት ተቀምሞ ተዘጋጅቶ የተሳሉ ስዕላት ናቸው ዙሪያውን እንዳጠቃላይ ማለት ነውና ይሄ ሞትን ድል አድርጎ ክርስቶስ ሲነሳ የሚያሳይ ስዕል ነው ማለት ነው። ተነስተዋል ጌታ ተነስተዋል ተነስተዋል ክርስቶስ ተነስተዋል ከሞታን መሃል ለ እዚህ ጋር የምናየው እመቤታችን ቅድስት ድንግል ማርያም ካረፈች በኋላ እነሆ ሲቀብሯት የሚያሳይ ነው። ቅዱስ ጴጥሮስ ሐዋርያው ቅዱስ ጴጥሮስን ነው የምንመለከተው። ይህ ስዕል ያው እንደ አምላኬ እንደ ክርስቶስ እንደ ኢየሱስ ክርስቶስ እንደ ፈጣሪየ ወደ ላይ አልሰቀልም ብሎ ስለ ክብር ስለ ትህትና ማለት ነው በእንዲህ አይነት ሁኔታ ቁልቁል እየተሰቀለ ሐዋርያ ነው ማለት ነው። እዚህ ቀጣይ የምንመለከተው የሐዋርያው የቅዱስ ቶማስን ስዕል ነው። እንግዲህ በህንደኬ ህንድ በምትገኝ የህንድ ክፍል በምትሆን ህንደኬ በምትባል ቦታ መከራ ሲያጸኑበት መከራ ስለ ወንጌል ስለ ሃይማኖቱ መከራ ሲቀበል መከራ ሲያጸኑበት የምናየው ስዕል ነው። ሩፋኤል ቤተ ክርስቲያን በደብሩ ውስጥ በሊቀጠበብትነት ስኖር ያቋቋምና የዝማሬ መዋሥዕት መምህር በመሆን አሁንም በሊቀጠበብትነት በኃላፊነት ስኖር ለቅዱስ ሩፋኤል ምንጊዜም በየዓመቱ የምንወርበው ወረብ አለና ያችን ድምፅ ለማሰማት እንዲፈቀድልኝ አመለክታለሁ። ሊቀጠበብት ጥበቡ አድነው ይባላሉ። ሩፋኤል የሃበኒ የሃበኒ ልሳነ ልሳነ ጥበ ሩፋኤል የሃበኒ የሃበኒ
ልሳነ ልሳነ ጥበብ። መልአከ አርያም ፈቃደ ስላሴ ገብረ ማርያም እባላለሁ። የዚሁ የጥንታዊና ታሪካዊ የጉለሌ ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ዋና አስተዳዳሪ ነኝ። ይህ ቤተክርስቲያን ከተመሰረተ 138 አመት ሆኖታል። እንግዲህ በአዲስ አበባ ከሚገኙ ጥንታውያን አብያተ ክርስቲያናት ሶስተኛ ደረጃ ይዞ የሚገኝ ቤተክርስቲያን ነው። ጥንታዊና ታሪካዊ ቤተክርስቲያኑ በቤተክርስቲያኑ ግቢ ውስጥ በቤተክርስቲያኑ ውስጥ ብዙ ቅርሶች ይገኛሉ። የቤተክርስቲያን ቅርስ፣ የሀገር ቅርስ፣ በአጠቃላይ የኢትዮጵያ ቅርስ ማለት ይቻላል። ስፍራ ተዘጋጅቶለት በስርዓት ተቀምጦ ይገኛል ቅርሱ። ነገር ግን ቤተክርስቲያኑ እንደሚታወቀው ከከተማ ወጣ ያለ አካባቢ ስለሆነ ብዙ በልማት ወደፊት የሄደ አይደለም። እንደምታዩት አስፋልት፣ ግቢው አስፋልት ደረጃው የጠበቀ አይደለም፣ ተፈረካክሷል። እንደው አስፋልት የሚመስል አይደለም ያለው። አሁን አስፋልቱንም ለማሰራት በጎ አድራጊዎችን እያፈላለገ ነው። በጎ ስራ የሚሰሩ በየቤት ቦታው የሚሰሩ ምእመናንን እያፈላለገ ነው። ክርስቶስ ተንሥአ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም የሚዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይል ሙስና መቃብርን አጥፍቶ ሞትን ድል አድርጎ ከመቃብር ተነስቷል። ከመቃብር ተነስቷል ስንል መቃብር ክፈቱልኝ ሳይል፣ መግነዝ ፍቱልኝ ሳይል፣ መቃብር ሙስና መቃብርን አጥፍቶ ከመቃብር ተነስቷል። ዲያብሎስን ድል አድርጎታል፣ አስሮታል። አዳምንም ከወደቀበት ቦታ ነጻ አድርጎታል። እንግዲህ የትንሣኤ በዓል ለእኛ ለክርስቲያኖች የህይወት በዓል ነው። 5500 ዘመን ይኖሩ የነበሩ በነፍሳት በሲኦል ውስጥ ነው የነበሩት። 5500 ዘመን በጨለማ ውስጥ ነበሩ። ክርስቶስ ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ 33 ዓመት ከሶስት ወር በዚህ ዓለም ኑሮ በራሱ ፈቃድ ማንም ሳያስገድዱ መጀመሪያን ሲመጣው በራሱ ፈቃድ ነው። ይህንንም ደግሞ በራሱ ፈቃድ ነፍሱን ከስጋው ለይቶ ወደ መቃብር ወርዶ መቃብርን ሙስና መቃብርን አጥፍቶ ተነስቷል። በሲኦል የነበሩት ነፍሳት በጠቅላላ ህይወትን አጎናጽፏቸዋል። ህይወት እንዲነሱ ከሲኦል እንዲወጡ አድርጓቸዋል። ስለዚህ የትንሣኤ በዓል ለሁላችንም የህይወት በዓል ነው። የኦርቶዶክስ ተዋህዶ ልጆች በኢትዮጵያም የምትገኙ ከኢትዮጵያ ውጭም የምትገኙ ሁላችሁም እንኳን ለ2016 ዓመተ ምህረት የትንሣኤ በዓል በሰላም አደረሳችሁ አደረሰን። በዓሉን የሰላም የፍቅር የበረከት የረድ በዓል ያደርግልን። ይህንን በዓል ስናከብር ጠያቂ የሌላቸው ወገኖቻችን፣ የተራቡ የተጠሙ ወገኖቻችን በየቦታው አሉና በዓሉ በጋራ እንድናከብር መልእክቴን አስተላልፋለሁ። ከመ አይምር ህጋ ከመ አይምር ህጋ ከመ አይምር ህጋ ከመ አይምር ህጋ ለቅድስት ጽርሐ አርያም። በጸረ አርያም ቅዱስ ሩፋኤልና ቅድስት ኪዳነ ምህረት ቤተ ክርስቲያን የነበረን ቆይታ የእስካሁኑን ይመስል ነበረ። በድጋሚ እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሳችሁ አደረሰን እላለሁ። የሳምንት የጉዞ ፕሮግራማችን ዱካ የእስካሁኑን ይመስል ነበር። ሳምንት በሌላ የጉዞ መዳረሻ ከእናንተ ጋር ቆይታ የምናደርግ ይሆናል። በመስተንግዶ ከእናንተ ጋር በዝግጅቱ አብሬያችሁ ቆይታ ያደረግኩትን ያህኔ አበበ ነኝ። ሰላም ጊዜ። ከመ አይምር ህጋ ከመ አይምር ህጋ ከመ አይምር ህጋ ከመ አይምር ህጋ ለቅድስት